ወይዘሮ ዞማ ምናለ እባላለሁ። ጨዋሂት ከተማ ነዋሪ ነኝ። የተወለድኩባት ቦታ ፈንታ ጊዮርጊስ ትባላለች። ከገጠር ነው ወደዚህ የመጣሁት። ያው ለአቅመ አዳም ስደርስ በገጠር ተድሬ ነበር። ከዛ ህጻናት ብሎ ሲፈታኝ እሱ ከፈታ ብዬ ወደ ከተማው ገባሁ። ከዛ ራሴን በራሴ በሚያዋጣኝ መልኩ ገብቼ የመጀመሪያ ባሌ ነበር። በወገራ ነበር ጉጄ ነበር። ከዛ ወደዚህ መጣ። ወደዚህ መጥቼ የተወሰነ ቤት ተከራይቼ አቶ አለነ ጀንበር ይባላሉ፣ ከእሳቸው ተከራይቼ የተወሰነ ሰዓት እንደቆየሁ መኖሪያ ቤት ሰርቼ ወጣሁ። መኖሪያ ቤት ሰርቼ እንደወጣሁ ለዛ መኖሪያ ቤት ቤቴን ብሬን ጨርሼ በቃ መስራት አለብኝ ከተማው ላይ የሆነ ነገር ይሰጠኝ ስል ሳላመሰግነው ማላልፈው ሰው አለኝ። አሁን በህይወት የለም። ፍጹም ቀሳይ ይባላል። የመስጊዱ ጫንቃ ላይ የሆነ ነገር አድርገሽ እንጂ ሌላ ቦታ መሄድልን ማለኝ። መስጊዱ ላይ ሰርቼ ራሴ ወንድሞች አመጡልኝ። የተወሰነ ነገር ሰርቼ በራሴ ቆፍሬ በራሴ ቤቷን ሰርቼችን ሱቅ ማለት ነው። ከዛች ላይ ሻይ ቡና ጀመርኩ። ሻይ ቡና ላዋጣኝ ሲል የቁም ንግድ ጀመርኩ። ጨው ድባ፣ ጫን ድባ ይባላል። ቅቤ በአህያም ጭኜ እያመጣሁ በእግሬም እየሄድኩ ከዛ በኋላ ከብቶችን ገዛው። ከብቶችን ገዝቼ ስወልድ 7 ቀን ነው እንጂ ምተኛ 10 ቀን ሞልቼ አላውቅም። እሰራለሁ፣ በጣም ነው ምሰራ። ማጠኛ ወላ ማምጥቼ ሽጫለሁ። እናቴ ጥሩ ናት፣ ታስተምረኛለች። አንዳንድም ስራ እንዳውቅ ታደርገኛለች። እናቴን በጣም ነው መወዳት። እንድናጠና ያው በሰዓት ክፍለ ጊዜ ያስወጥታልናለች። ያ እንድናነብ ታደርገናለች። የተለያዩ መጽሐፎችን ትገዛልናለች። ለላም ውሃ በመስጠት በጉ በማልቀም አግዘታለን። አንዳንድ ቀን ደግሞ ገበያ ምናምን ከሄደች ቀን ከሱቁ አልፎ አልፎ ቁጭ እላለሁ። መጀመሪያ ስጀምር 500 እንኳን የሞላ ብር የለኝም ነበር። እንደ ማንኛውም ሰው ብድር ቁጠባ አልተበደርኩም። ምን አላልኩ፣ በራሴ ያው ሰው ይወደኛል። አንዳንድ ሰው ዱቤ ይሰጠኛል። አመጣለሁ፣ ሸጣለሁ፣ ለውጣለሁ። የከተማው ሰው በጣም ጥሩ የኔ የከተማው ሰው 1 ኪሎ ቢገዛም ከኔ ነው መጥቶ የሚገዛ፣ ግማሽ ቢገዛም ከኔ ነው መጥቶ የሚገዛ። የከተማው ሰው ጥሩ ስነ ምግባር አለኝ። እኔ አላደንቀውም እንጂ ለሌለው ዱቤ ቢሆን እሰጣለሁ፣ ያለው ይከፍለኛል። ያንን እያደረግኩኝ መኖሪያ ቤት የሚያኛውን ሽጬ ይሄን ገዛሁኝ። አሁን ደህና ኗሪ ነኝ፣ በጣም ደህና ኗሪ ነኝ። በቤት ክራይ የምጠቀማለሁ አሉኝ የተወሰኑ ቤት ክራዮች። በአንድ ወቅት ግን ያው መቼም ነጋዴ የነበረ ነው፣ በርበሬ ገዝተን ያው ከሰር ስከስር አልተሰማኝም። ሰርቼ ያመጣሁት ራሱ ወሰደው ነው ያል፣ ምንም አልተሰማኝም። ከስራዬም ወደ ኋላ አላልኩም፣ በጣም ከሰር። ግን 42 ሪ የገዛነውን በርበሬ 18 ሪ ሸጥነ። ያም ሆኖ ከስራዬ ወደ ኋላ አላልኩም፣ ራሴ የሰራሁት እሱ ከሰረ ብዬ በዛም ሀይመሮ የማልተነካ ምንም አላለ። ስራዬን ቀጥል። አሁንም ደህና እየተንቀሳቀስኩ ነው ያለው። በእኔ ውስጥ እንኳን አሁን ከተለያዩ ነገሮች የነበሩ ልጆች ወደ 12 ልጆች አሉኝ። በርበሬን የደልግ ያመጣለሁ፣ ለእነሱ ሰጣለሁ። በጣሳ ሽጠው አጣርተው ይሰጡኛል። ለምስክር ያህል እነሱ ሁለቱም አሉ። አርፍጀባቸው ዛሬ መጠው ያው በጣሳ ሽጠው ቤታቸውን ይመራሉ፣ ልጆቻቸውን ያሳድጋሉ። ወደ 12 ሰዎች አሉኝ ወደ እኔ ያመጣዋቸው እንኳን ሰርተው እንዲለወጡ እንዲያገኙ። ጨው ድባ ይሄዳሉ፣ እዚህ ባልደራስ ስምራሮ ቤት ይሄዳሉ። በጣሳ ሽጠው ለእኔ ያመጣው ይሰጡኛል። እኔው ስጀሮ ብሰጣለሁ፣ ሳላመሰግናቸው አላልፉም። የደልጊ ነጋዴዎችም በጣም የተባረኩ ናቸው። እስከ 100 ሺህ ብር ድረስ ዱቤ ይሰጡኛል። ታማኝነት አለኝ፣ ሰርቼ መልሳለሁ። የሰውን ይህ ነው አልልም። እኔም ለዚህ ላሉት እኔ በታች ላሉትን እየሰጣለሁ፣ እነሱ ለእኔ ይሰጡኛል። ደህና ኗሪ ነው የምኖረው። በጣም ጥሩ ኑሮ ነው የምኖረው። የሰራ ሰው እንደሚለወጥ ያለ አቅሜ ወጪ አላወጣም። 100 ብር አግኝቼ ከሆነ 20 ብር ነው የማወጣው። ፋሽን አልከታተልም፣ ይሄ ነው አልልም። ያው በቤቴ ግን ባስፔዛዬ ማሟላውን ነገር አሟላለሁ። ግን ካለ አቅሜ ወጪ አላወጣም፣ ድግስ አላበዛም። ስራዬን በአግባቡ ነው የምሰራ። አመት በዓል አሁን የእናቴ አባት አመት በዓል ሲጠራ አልሄድም፣ አንድ ቀን አላድርም። ሻይ ቡና ጀምሬ ሻይ ቡናው ይሄ ቁጭታ ገበያ ብዙም እንትል የለውም። በቃ መሄድ አለብኝ ብዬ ጨው ድባ ሄድኩ። ጨው ድባ ሄጄ ቅቤ አምጥቼ
እዚህ አንጥሮ ለሚሸጡ ልካለሁ፣ አተርፋለሁ፣ ማር አመጣለሁ፣ አልፎ ለሚሄደውም እሸጣለሁ፣ ደንበኛ የሚያስኩኝ እሸጣለሁ። በርበሬ ደግሞ አንድ ኪሎ ሁለት ኪሎ ስር ስመጣ ሰው አምጭልኝ ሲለኝ ለሰው ሰጥቼ የተረፈውን ስሸጥ ትርፍ መገኘቱን አወቅኩት። እንዲሁስ ማላመጣ ይነስ እያልኩ በርበሬ እያመጣሁ ዝቃቅቤን እያመጣሁ እየቸረችርኩ፣ ያው ችርቸራ ነው እዚህ ላይ እየቸረቸርኩኝ ትርፋማ እየሆንኩ ወርኩኝ። ከዛ ለልጆቼ ስል እነዚህን ጨቅሎች ሁለቶችም ወዲያ ወዲያውን የወለድኩ ወተት አምከረኝ ማልገዛ ከብት አልኩኝ። ከብት ገዛሁ። ጥቅሙን አወቅኩት። እበቱ ትርፍ ነው፣ ወተቱ ወገሜቱ ትርፍ ነው። በልጆች ምክንያት ከብት ገዛሁ። በዛ ከብቶችን እያረባሁ እያረባሁ ሄድኩኝ። አምና ያው ከብቶችን ሸጥኩኝ። በቃ መኪና መግዛት አለብኝ ብዬ አምና ከብቶችን ሽጬ ገዛሁ። ያው ሳይሆን ቀረ። መኪናዋ ማትረባ ሆነች፣ አሮጌ ሆነች። ብንሽጭ አሁን ያያችኋችን ቤት እነዛን ገነባሁባቸው። እነዛን ገንብቼ አሁን እያከራየሁ ደህና ኑሮ እየኖርኩ ነው ያለው። ብዙ ቤተሰብ እየመራሁ ነው ያለው። ጎንደሬው አንድ ቤት ማለት ይዣለሁ። ከዚህ አንዲት ደካማ እህት አለች በበራው፣ የእሷን ልጆችም ይዣለሁ። ያው ቤተሰቡ ብዙ ነው። በአቅሜ የምረዳውን ሰው እረዳለሁ። እኔ የተሻለ እኔ በታች የሆነ ሰው ደግሞ ካገኘሁ ካለኝ እረዳለሁ። ይሄ ነው አልልም፣ እረዳለሁ። ራሴን አቸንፌ እኖራለሁ። አሁን ዋናው ቁም ነገሩ የሰራ ሰው ይለወጣል። ጧት ማታ ሳይል ጊዜውን ጠብቆ ለሰራ ሰው፣ ለተሯሯጠ ሰው፣ ያለ አቅሙ ወጭ ላላበዛ ሰው በጣም ይለወጣል። ከአቅም በላይ ወጭ ካወጣ ግን ሎሚ የሰው ገንዘብ የሚበላ እኮ አለ። ዛሬ ታለ አቅሙ ያላገናዘበ ነገር ሲያወጣ የሰው ገንዘብ እያከሰረ ሌላ ውስጥ እየገባ ነው ያለ። እኔ የመንግስት ዳም እስካሁን አልተበደርኩም። ዘንድሮ ነው እበደራለሁ ብዬ አስቤ ነበር። ያው ስንቀሳቀስ ደህና ሆንኩ። ጥሩ ጥሩ ዘመዶች አሉኝ፣ ዱቤ ይሰጡኛል። በእነሱ እያመጣሁ እየሰራሁ ተበድሩም አልተበደርኩምም አልገባሁምም። ግን ዋናው ቁም ነገሩ እንደኔ የሚለወጥ ሰው መስራት አለበት። ከአቅሙ በላይ ወጭ ማውጣት የለበትም። የቀን ውሎ እንዲያውም ሳልሸጥ ከዋልኩ ትንሽ በሸጥኩ ቀን በጣም እደሰታለሁ። በቃ ይህን ለከሌ እሰጣለሁ፣ ይህን ነገ እገዛበታለሁ እላለሁ፣ በጣም እደሰታለሁ። ካልሸጥኩ ደግሞ አይ ዛሬ እስገቤ የለውም ምናምን እላለሁኝ። ህጀ ተከብቶች ጋር ደግሞ ያው አንዱን አንዱን ሳነሳ ውላለሁ። ያው ግለሰቡን አገለግላለሁ። በጣም ነው እኔ የምልሽ ያለኝን ነገር ሁሉን አቅርቤ ያለው። ይሄ ጎሎብኝ ካሉኝም ነገ ታመጣላችሁ ብዬ ነው ምሰጥ። ከእኔ ሙያ የቀረጹ ሶስት ሰራተኞች አሉ። አሁን ባለመኖሪያ ቤት የሆኑ ኮንትሬር የያዙ አሁን እሷም ከገጠር ነው የመጣች። በአካውንቷ ብሯን እያስገባውላት ይዋለች። ሶስት አራት አመቷ ነው። ብሯን በየወሩ በአካውንቷ ነው እያለበስ ብሯን በአካውንቷ አስገባላታለሁ። እንደምልሽ እነዚህ ደንበኞች ያልኩሽ ደግሞ በእኔ ስር ያሉ አሁን እኔ የለም ካልኳቸው ቁጭ ነው የሚሉ። ለልጆቻቸው የሚሰጧቸው የለም። እኔ ወስደው በጣሳ ሽጠው አይነታው መልሰው ጥርፉን ለልጆቻቸው ለቤታቸው ያደርጋሉ። ስራ መናቅ የለበት፣ ጊዜውም ማባከን የለበት። እኔ ቡና በርኬ አላውቅም ስኖር፣ ማንም ያውቃል። ቡና ወልፈኛ ነኝ። ጧት አንዲት ፍንጃል ተለበይ ብዬ አንዲት ፍንጃል ጠጣ ወጣ። ቁርስ አሁን ሰው የምሳ ሰዓት የቁርስ ሰዓት ያከብራል። እኔ እንዲያውም ብዙ ሰው ራሽን ጎዳሽ ነው የሚለኝ። የቁርስ የምሳ ሰዓት ሲርበኝ ቀምሳለሁ፣ ካራበኝ ዝም ብዬ ስራዬን ነው የምሰራ። እና እኔ እንዲያውም እኔ አቅሜ ሲደክም ከአሁን በኋላ ስራ ኬሻ መጎተቱ ምናምኑ አቅሜ ሲደክም እያል ሚዛኖችን ገዝቼ አከራይቻለሁ አሉኝ ሚዛኖች። እዚህም ያው እስካሁን ክራይ አልተቀበልኩም እንጂ ክራይ እያከራየሁ ሚዛኖችን ቤት አሉኝ፣ ቤቶችን እያከራየሁ ለነገ ማለት አለበት። አሁን ትውልዱ ለነገ የሚል ትውልድ የለም። ትውልዱ ግን ለነገ ማለት አለበት። ነገ ምን ይጠብቀኛል? ማጣት ይመጣል። እኔ ማጣት ይመጣል ብዬ አስባለሁ። ታሜ ብተኛ ብትዘጋብኝ፣ ገንዘቤ ቢያልቅስ ለነገ ብዬ ያው ቤቶችን ሰራርቻለሁ። መኪና ቤት ይሻላል ብዬ ቤቶችን እነዚህም ቤቶች ሰርቼ አሁን አከራይቼ አስተዳደራለሁ። እዚህ ስከራይ ጎረቤት ሁኜ ስመጣ በመጀመሪያ ላይ በጣም ጠንካራ ሴትና ለሌሎች አሪያ ልትሆን የምትችል ባየኋት፣ በኋላም እኔም የመንግስት ሰራተኛ ሆኜ
ሳያት ከኛ ቀድማ ነው የምትወጣው። የምትወጣው 12 ሰዓት ነው፣ የምትገባው 1 ሰዓት ከምናምን ነው። ስለዚህ እቺ ሰትዮ ከሷ እየተማርኩት ነገር አለኝ። በጣም ጠንካራ ሴት፣ ለሌሎች አርያ የምትሆን ራሴ እየገመትኳት ሲሄድ፣ ከሌላ ቦታ ላይም እንደዚህ በስብሰባም በምንም ስሳተፍ በጣም ጎበዝና ከድሮ መነሻዋ ራሱ ራሷን በራሷ አሸንፋ የመጣች ጎበዝና ታታሪ ሴት መሆኗን ከሌሎች ጓደኞቼም ከማህበረሰቡም እያየውም እየተከታተልኳት ሲሄድም ስቲል አይደለም ለራሷ ተርፋ ለኛም ራሱ በጣም ጥሩ ተጨማሪ ስራ እድል እንድንፈጥር የምታደርግ ሴት ነች። እሱ ብቻ አይደለም፣ የሰው ልጅ ስራ ስትሰሪ ባህሪ ያስፈልግሻል። ከስተመርሽን ማምጣት ትችያለሽ። ከከስተመሩ አልፎ ግቢው እንግዲህ ወደ 10 ምናምን ዶርም አለ እዚህ ውስጥ። ለሷ ሁሉ አንድ ነው፣ ለሷ ማለት ነው። ማታ ከሁለት ሰዓት በኋላ ሁሉም ሰው ተሰብስቦ ከሷ ጋር አምሽቶ ሲሄድ የምታስተምረው ስለ ንግድ ቢዝነስ ላይ ነው የምታስተምረው። በዚህ ቢሆን ይሄኛው ትንሽ ገንዘብ ካላችሁ ይህን ብታደርጉ ብገዛላችሁና፣ የመንግስት ደሞዝ ከምግብ ብቻ የተረፈ ነው። ባሌ መንግስት ሰራተኛ ቢሆንም ግን የምንተዳደረው በንግዱ ዓለም ላይ ነው የሚል ለሁላችን ታስተምረናለች። ስለዚህ እኛም ራሱ ይህን ያህል ብር ብናገኝ፣ ይህን ያህል ብር ቢኖረኝ፣ ይህን ብንገዛ ብለን ስንላት ይሄ በዚህኛው ሊያተርፍ ይችላል በዚህ አመት ብላ የምትመክር ታታሪ ሴት ነች። በጣም ጠንካራ ነጋዴም ናት ብዬ አይደለም፣ ስራ ፈጣሪም ናት። እኛ አሁን ከሌላ ቦታ ላይ ሄደን ገንዘባችን ብቻ ሳይሆን ሰዓትሽንም መሽረፍ እንፈልጋለን። እሷ በርበሬ ይዛልን ነው የምትመጣ ከምትሄድበት፣ ጤፍ ይዛልን ነው የምትመጣ፣ ሽንኩርት፣ ድንች የሚበላ የመሰረታዊ የምግብ አይነቶችን ራሱ ከገንዘባችን አልፎ ሰዓታችን ቆጥበን ቤታችን ላይ ነው የሚደርሰው። ስለዚህ ይሄ በጣም የምትበረታታ ጎበዝ እናት ነች። እኔ ንግድ ብቻ ሳይሆን ከነጋዴዎችም ከነጋዴዎች የበለጠ አስተሳሰብ ያላት ማለት ከሷ ለእኛ እንኳን የኛ እንደ አንድ ነገር ማለት እፈልጋለሁ፣ ከቤት ክራይ እንኳን አዛኝ ናት። የሆነ ዛሬ ካላችሁ ትሰጡኛላችሁ፣ በወሩ ቢሆንም ትሰጡኛለች፣ ዛሬ የረከሰውን ነገር ግዙበት ምትል እናት ናት። እና እኔ ከእሷ የተማርኩት ከመንግስት ስራ በተጨማሪ ጎን ለጎን ስራ ፈጣሪ እንድንሆን የምትመክር እናት ነች። ፈተና ተፈትኛለሁ። አንዲት መኪና ነበረች መሰድልነ ጭቃ ይዞብን፣ ያችን መኪና በእንጨት ግበሬውን ይዘን በእንጨት ጎትተን አወጠን። እነዚያውም ሳተድልነ ቀረች። ከጨው ድባ ጭልጋ ተጭልጋ ጎንደር በእግራችን ያን ቅቤ ተሸክመን በጫንቃችንና በራሳችን ቅቤ ተሸክመን ያን ገብተናል። ውሃ ሊወስደነ በቄንጦ ተሻግረን ስንመጣ ውሃ ሊወስደነ በግበሬው መጫኛ ታስረን ወጠናል። ይህ ሁሉ አጋጣሚ ያሳልፈናል። አሁን እንኳን ዓለም ነው። በዚህም ብተሽ መኪና ነው፣ በዚህም ብተሽ ባጃጅ ነው፣ ዓለም ነው። እንዲያ ብለን ጭልጋ በጭልጋ በእግራችን ነርነ። ኋላም ደግሞ መኪና ከጎንደር የለም አውቶቢስ ብቻ ነው የነበር አለፈነ። ከምን እንደር ምናውቀው የለንም። ጎንደር መጠን ተወታደር ካምባ አድረን በዚህ በአዘዞ መውጫ አደርነ። ከዛ በኋላ እኔ መጫት ነኝ፣ ይህ ሁላ ፈተና ነው። መጫት ነኝ ለምኜ አንድ ትራፊክ በፈረንጅ መኪና ስተዚላከኝ ትራፊኩ ለምኖ በፈረንጅ መኪና ላከኝ። እኔ መልጄ ጋር ተገናኝቼ አደር ፈተና ሳልፉት እንጀራ አይገኝም። በጣም ፈተና አለ። ስንመጣ ዝናው መብረቅ ሊጠልብን ነው ብለን ተዛፍ እንጠጋ፣ ያን ዛፍ መብረቅ መታብን። ያን ሁላ ሳለፍን ምንም ሳንጎዳ ላዩን ዋርካውን መጥቶ እኛን ሳይመታን ናርቸቻ ይባላል ናርቸቻ በታች ሳርኋ ይባላል ሳርኋ ላይ ተዛ ተጠግተን በዛለፍነ የነበረ ፈተና አሁን ዓለም ነው። ግን አሁን ሰው ስራ ብዙም ትኩረት ሰጥቶ የሚሰራ ሰው ስለሌለ የሰራ ይለወጣል። እኔ ከምንም ተነስቼ ነው ደንጓም ይባላል ወንድሞቼ ደንጓም ምጠውልኝ እዛች ላይ ኬንዳ ጥዬ ነው። ከዛ በኋላ ግን መንቀሳቀስ አለብኝ ብዬ ሰውም ይተባበረኛል። ማደንቅ እፈልጋለሁ። ቢራፍ አፍሪካ ሲሰራ ገና ሲቋቋም ሲሄዱ የነበሩት አሸዋሚ ያመጡት መኪናዎች በጣም ይተባበሩኛል። ጭኝ ያመጣለሁ በእነሱ ተዚህ ቢራፍ አፍሪካ ሲሰራ አሸዋሚ ጭኑት ወደ ደልክ ሲያመጡ እነሱ ጋር አብሬ እነሱ ሲጭኑልኝ አምጥቼ እዚህ ላይ ጥዬ አትርፌ ምን ብዬ ከምንም ተነስቼ ነው። እናት አባት አረዳኝ። ከምንም ተነስቼ በራሴ ሰርቼ በራሴ አሁን ልጆቼን አስተምራለሁ። ጎንደር አሉ ልጆች፣ እዚህም ይኸው የእህት የወንድም ልጅ ይዤ አለሁ። ብዙ ናቸው። ማህበሩ ጋርም ጥሩ ኑሮ ነው የምኖር። ግን አሁን ችግር የኔ ስራዬን ትቼ
ከቤተሰብ ደውሎ ማደር አልወድም። ሰርግ አረጉ ብዬ መሄድ አልወድም። ያው ማህበራዊ ኑሮ ልቅሶ ከሆነ ደርሳለሁ እንጂ እግሬን ዘርግቼ ዘና ብዬ አላወጋም። ወደ ስራ የለውም። ትኩረቱ ሰው ወደ ስራ ከሆነ ያድጋል። እኔ አሁን የምፈልገው ነገር ከቤት ያለኝ ወተት ብፈልጋለኝ፣ ውሃ ብፈልግ ቧንቧ አለኝ፣ የገደል ውሃ አለኝ። ሁሉንም ሰርቼ እየበላሁ ነው፣ እየጠጣሁ ነው። ሌላ ሰው ይጃለሁ፣ ብዙ ሰው ለውጫለሁ። እኔ ጥሩ ሰው ናት። ስራ ስሩ ነው የምትል፣ ትምህርታችሁን ተማሩ ነው የምትል። ያው ስራ አትንቅም። ጧት ወጣ 12 ሰዓት ወጣ 12 ሰዓት ነው የምገባ። ያው ስራ አትንቅም። ትምህርታችን እየተማርነ በጎን ስራ እንድንሰራ እኛ እንድንለወጥ ይህንን ስራ ስሩ። ይህ ስራ ብሰሩት እንደዚህ ትርፋማ ያደርጋችኋል። ነገ ትልቅ ደረጃ ትደርሳላችሁ። የትምህርት ቁሳቁስ ያው ሁሉንም ተሟላልን አለች። ያው ከሊፎርም ጀምሮ ከእስክሪብቶ ከልብስ ጀምሮ ሁሉንም ነገር ተሟላልን አለች። ትምህርታችንም እንድናጠና ምናምን በሰዓት አጥኑ፣ ያው እንዳንዋልግ ምናምን ትመክረናለች። ከሷ በጣም ብዙ ነገር ተምሬያለሁ። ስራ እንዴት እንደምሰራ፣ ትምህርቴን በሰዓት እንደ ማንበብ እንዳለብኝ ምናምን ይህን ጠንቅቄያለሁ። ቀደም ሲል እዚህ ከተማችን ላይ በቤት ላይ ገብታ ነው የማውቃት። ቤት ተከራይታ መሸታ እየመሸተች ነው የምትኖረው። ከመሸታ ግን ከቤት ክራይ አልፋ ዛሬ ትልቅ ቤት ሰርታለች። ከተከራይታ ወደ አከራይታ አልፋለች። እንደሚታየው የሸቀጥ መደብ ቦታ አላት። ያው ሸቀጣ መቅጣት አድራለች። ከብቶች አሏት። ባለትዳር ነች። የልጆች እናት ናት። እና በጣም ጠንካራ ሴት ነች። ጥንካሬዋ ሰርቶ ያደገች ናት። ለወደፊትም ሰርታ የምትለወጥ ሰው ነች። ለወደፊትም ይሄ አይደለም፣ በዚህ አትቆምም። እሷ ከፍተኛ እድገት ታሳያለች። እንደምታ ሰው ነች። እና የቤተሰብ ልጆችም ትረዳለች፣ ታስተምራለች። ይሄ ብቻ አይደለም። ግቢዋ ሄዳችሁ ብታዩ ራሱ ከብቶች አሉ፣ ሰፊ ግቢ ያላትኝ፣ በጎች አሉ፣ እስከ ዝግራዎች ድረስ አሏት። የዱር እንስሳቱ ራሱ አራዊት ማለት ነው፣ አይዋፍ እስከ ዝግራ ድረስ ያላት ሰው ነች። እና በከተማችን እስከዚህ ይህን የሚያደርግ ሰው እስካሁን አላየሁም። እና በጣም ጠንካራ ሰው ልጅ የማስበው ዞማ አንዱ ያየውን ጥንካሬ አንዱ አይቶ ከአንዱ አንዱ ይማራልኝ። መቼም ሁሉ ምሁሩ ላይ አይፈጠርም። አንድ መምህር ተማሪውን ያስተምራል። ያ ተማሪ ደግሞ መምህሩን አልፎ ከዶክተር ሊሆን ይችላል፣ ሌላም ጥናት ሊገባ ይችላል። እና እሷን አይቶ ሌሎች በእሷ ይለወጣሉ ብዬ አስባለሁ። በጠዋት ትነሳለች። ለእንስሳቶች እንስሳቶች ስላሏት የግድ ጠዋት መነሳት ግዴታ ነው። በትንሳ ያለው ሰው ቤተሰብ ያለው ሰው ጠዋት ነው የሚነሳ። ምግብ ያዘጋጃል፣ ባለቤቷ ምግብ ያዘጋጃል፣ ሌሎች ምግብ ይዘጋጃል፣ የእንስሳት ምግብ ይዘጋጃል፣ አተላ ይሰጣል፣ ዶሮዎች ምናምን አሉ፣ በጎች አሉ፣ ለእነሱ መኖ ይሰጣል። ከዚያ በኋላ እንደገና ወደ ገበያ የሚገባ እና ስለዚህ ሰዓት አጠቃቀሟ በጣም ቆንጆ ነው። ፋስት ነው፣ ፈጠር ነው ሰዓት አጠቃቀሟ። እና ቆንጆ ልጅ ነች፣ ጥሩ ልጅ ነች። ያላየኋቸውን ያየኋቸውን ቢሆን ስሩ። ራሱ አስቤዛ ትርፎ መግባቱንም ያክለው የለም ነው የምላቸው። መቀመጥ ምንም ልብስ አለመጨረስ በስተቀር ሌላ ዋጋ የለውም። መቀመጫ ልብስን መጨረስ ብቻ ነው እንጂ ሌላ ዋጋ የለውም። እና ለችግር መጋለጥ፣ ለሌላ ነገሮች መጋለጥ የልጅ አይምሮን ሁላ ማበላሸት ነው። ችግር ካለ ልጅሽም ተምሮ በነጻነት ለሌላ ነገር አይደርስም። ተቸገረ ፍላጎቱ ካልተሟላለት ልጅም ቢሆን ተምሮ ለሌላ ነገር አይደርስም። ችግሩን ይዞት ካለፈ ያው ችግር ነው የሚመስለው ሁልጊዜ። እና ለልጁም ደስተኛ እንዲሆን ቤተሰብም ደስተኛ እንዲሆን መስራት ነው ያለብ። እንዲያው መስራትን የመሰለ የለም። እንዲያው ሌላው ይቅርና እኔ ስነሳ በጋ ላይ ሰርካ አበባ ራሱ ቆርጫ ኖር ነበር ለክረምቴ ብዬ። አሁንም ቢሆን ከቤቴ ላሉ ሰዎች የከብቱን ጥራጊ ምናምን አኖሩ። ክረምት እኮ ይመጣል ነው ምን ክረምት ይመጣል። ክረምት መቀጣጠያ ይቸግራል። ምን ይቸግራል? ለነገ ብላችሁ እስቡ ነው ምን። እንኳን ክራይተኞችን አብረው ያሉት እንደ ሞስተኞችን ሁላ ለነገ ብላችሁ ማታስቡ ለአንድ ቀን ምንድን ነው? አንዳንድ ዘመዶች ደግሞ ሲመጡ እናንተ ክረምት ይመጣል ብላችሁ በሉ እህል ማኖር ምን ማለት ለነገ በሉ። ለነገ ሰው ታላለ ዋጋ የለውም። ደሞዝ ተቀብሎ በአንድ ቀን ታጠፋው ለነገ ታላለ ምን ዋጋ አለ? አንዴው ትልቁን ማስተላልፈው ሰው ለነገ ምን ይጠብቀኛል? ለነገ ምን አረጋለሁ? ብታመም ጤና ባጣ ንብረት ባጣ ለነገ ብሎ ሰው ማኖር አለበት። የአንድ ቀን ደስታ የሁለት ቀን ደስታ ምንም አያደርግም። እኔ አይከፋኝምም ብዙም ደስተኛም አይደለሁምም።
ለብሼ ሰውነት የሚከርንልኝ ካገኘሁ መውጣት ነው። ምበላትን ነገር ታገኘው መውጣት ነው እንጂ ወደ ስራ ወይ ለሰው ተውቤ ሰው ይመርብኝ ልልበስ ምን ልበል አለልም። ወደ ስራዬ ነው እና የተመሰገነ ይሁን። ትዳሬ በጣም ቆንጆ ነው። በጣም የተባረከ ጥሩ ክርስቲያን ባላለኝ በጣም ጥሩ ሰው ነው። እንዲያውም እኔ ነኝ ያው ወደ ስራ ስለምሮጥ ከሰው ጋር እንዳልኩሽ ብዙ ጊዜ ማልግባባ ያልኩሽ፣ በገበያ ግባባለሁ ግን ይኸው በመከራ እጄው እያላድርም በሰርግ እጄው እያላድርም እንጂ እሱ ጥሩ ሰው ነው። እንዲያውም አንዳንዴ ኧረ ተይ ሺህ ዓመት እኮ አይኖርም ከሰው ጋር ተገናኘ ከሰው ጋር አውጊ ተጫዋች። እኔ ማዋጋ የምጫወትም ተበሬ ጋር ነው። ዛሬ ብሬ ተምን ደረሰች፣ ነገ ምን ያህል ሆነችልኝ፣ ነገ የማንን ነው የምከፍል፣ ነገ ማን ነው የምቀበል ብዬ ህብሬ ጋር ነው እንጂ መዋጋ ከሰው ጋር ብዙም ወግም የለኝም። ብዙም የሰው ወግም አስጨርሼ አላውቅ። እንደውም አንዳንዴ አይታንቺ ጋር ወግ መጀመር እኮ ተጀምሮ ነው የሚቀር ሚሉኝ አሉ እህቶችም ቢሆን እና እሱ ግን በጣም ጥሩ ሰው ነው። አሁን እንደዛ እንዳልኩሽ ስንከላታ ልጅ ጥዬ ባድር እንዴት ልጅ ጥለሽ አድርሽ ብሎ ሞራሌን አይነካኝም። እሱ በጫቱ ነው ይዞ ነው የሚያድር፣ ያው በመንገድ ምክንያት ማለት ነው። ገቢያ ሂጅ ያው ከስሬ ስመጣም አሁን አንዳንዱ ለምን ከሰርሽ ለምን ቢያደርግሽ ሚላለ። እሱ ግን አረ ምን ችግር አለው የነበረ አይደል ነገ ታገኙ ይሄን ነው እንጂ የሚለኝ። ለምን ነው ብሎ ሞራሌን አልነካኝም። ጥሩ ሞራል ነው የሚሰጠኝ። ያው እኔ ብሰራም እሱ ቤቶች እንዲሰሩ አድርጎልኛል። ቤቶችን ያው ይሄ ሰርቶ ቢከራይ የተሻለ ነገር ከሌላ ነገር ከሚወርቅ ይሄ ቢሆን ይለኛል። እሱ ባለኝ መሰረት እኔ መሄድ አለሁኝ። ገንዘቤን ግን አጠራቅማለሁ። ያውን የሚገዛውን ነገር እሱ ምንም ገቢያ ወጦ እችናት ነው የሚገዛት የለም አይሆንለትም። እኔ ነኝ አስቤዛ ብገዛም የቤት ማቴሪያሎችን ብገዛም እነዚህ የሚሰሩትን እኔ ነኝ፣ ቦታ ብገዛም እኔ ነኝ እንጂ እሱ ይሄ ነው ብሎ አለ ቤተ ክርስቲያን ሌላ ግፊት አያደርግልኝም። ያው ግን ጥሩ ሰው ነው። ለእኔ መብት ሰጠኝ፣ ሙሉ መብቱን ለእኔ ሰጠኝ። እኔ ነኝ ምደክ ከብት ባልብም እኔ ነኝ፣ ከብትም አያልብልኝም እንኳን ሌላ እና እኔ ነኝ ሁሉም አደርገው። በጣም ጥሩ ሰው ነው። ጓደኞቼ ጋር እኔም ስመክራቸው ይሰሙኛል። ያው አንዳንድ ስንመክራቸው ያልሰሙ ተንግዱ መረብ ወጥተው በጣም የተቸጋገሩ አሉ። በአመት አምስት ልብስ ይለብሳሉ፣ በአመት አራት እዚህ ያርዳሉ፣ በአመት የተለያየ ነገር ያደርጋሉ። ግን ብዙ ተንግዱ መረብ እየከሰሩ ይወጣሉ። እኔ አሁን ትልቁ ነገር የምነግርሽ አላቅም ያላወጣ። አሁን ልጆቼ ሁለት ናቸው። ያው የበህር ልጄ ሙቶብኛል፣ ለሌላ ወልዶ በሱ ግን አይምሮ የተነክቶ ሁለት አመት ያህል ከስራው ወጥቼ ነው። ሳላስበው ነው የሞተብኝ። ያስተማርኩ ዩኒቨርሲቲ አሁን በሱ ምትክ ግን የእሱን ልጅ አግኝቼ እንደሱ አድርጌ ይዤ እሱን ነው መስሎ የሚታየኝ። አሁንም ተለይቶኝ እሱ ያው ትንሽ እንዴት ተለየ የሚለውን ይዣለሁ። የእሱ ልጅ እናት የሌለው አለ። በዛ ልጅ ምትክ አገኘው ብዬ ጥሩ አድርጌ ተንከባክቤ ይዤ ነበር። ዋዋ መኪና ግዣለኝ ገዛውለት። ግን ማይትረባ ሆነች መኪናዋ ሸጥማት። አሁን እሳ ሲለኝ ያው ባጃጅቱን ገዛሁለት በልጅ የምትካገኘሁት ብዬ እናት የለውም። እሱም በጣም ወደዋለሁ፣ በጣም ተንከባክቤ ይዤዋለሁ። ይህ ልጅ ሳገኝ ታዛዤ ነው፣ ጥሩዬ ነው። እንዲያውም ቅጥል ስባለሁ መኪናዋን ይዞ እያለ ሞት ያሉት ገንዘብ ስለማያጠፋ አሁን ወያለው የሞቴ እናት ነው የሚሆን። አይበላም የሰራትን ነገር ለኔ ነው አምጡ የሚሰጠኝ።
እንዲያው 50 ብር የሚሰራ 100 ብር የሚሰራ 200 ብር የሚሰራ አምጥቶ ለኔ ስለሚሰጠኝ የከተማው ወየላውን ኩታራው ሞቴ እኔንም የሞቴ እናት አለ ስለማያጠፋል እኔ ልምዱ ስለወሰደ ጧት ተቤቴ መኪናዋን አሳድሮ በልቶ ይወጣል፣ ቀንም አይበላም ገስቱ እና ሞቴ ያሉት ስም ቅጽል ስሙ ሰለሞን ነው፣ ግን ሞቴ ያሉት እሱን በልጄ ተክቼ ይህም ተረጋግቻለሁ። አረጋጋሁ እሱም ተተካልኝ። ወደ ገበያዬን በመሄዴ ፈተናዬን በዛ ተፋል። ችግር አይገጥምም አይባልም፣ ይገጥማል። ግን ያንን ችግር በራስሽ ጊዜ መዋጣት አለብሽ። አሁን ለምሳሌ እኔ ከሰር ዋልኩሽ፣ በበርበሬ በከሰር ምን አባቱ በበርበሬ ሰርቼ ነው ያመጣሁት በርበሬ ወሰደው። በዛን ሰዓት እንደ ከሰርኩ ቁጭ ብል አሁን ምበላው አላገኝም፣ እንኳን ቤት ምሰራ በጣም ነው የከሰርኩ። ግን ራሴ በራሴ የተረጋጋውና ሰራሁት ወሰደው ማልሰራ አሁንስ ብዬ ወደ ስራ የገባሁ አሁን የተመሰገነ ይሁን። እየሰራሁ ነኝ፣ ባለኝ ነገር እየተንቀሳቀስኩ ነው። ልጆችንም ይሁን ያንንም ይዣለሁ፣ ባጃጅቱን ገዝቼ ሰጠሁት። ሌላም ትማራለች የሱ ልጅ። ልጄንም ጎንደር ይኸው የትምህርት ቤት ክፍያ ከፍዬ የመኪና ክፍያ እያስተማርኩ ነው። እንደሷ ለመሆን የእሷን ፈለግ ለመከተል የሚጥሩ ሴቶች እንዳሉ ከሴቶች ተጨማሪ ወጣቶችንም አበረታታት የምትችል እናት ነች። እኔ ማለት ነው ለእኛ ራሱ በጣም ትልቅ ስራ እንድንፈጥርና ጎበዝ ጥንካሬ የምታስተምር እናት ናት ብዬ ነው የማስበው። ለሴቶች ትልቅ ፋና ወጊ ናት ብዬ ነው የማስበው። እና ከእሷ የሚማሩት ነገር ዞማ እኮ እንደዚህ ሁና ነው የተነሳች። የተነሳችበትን ታሪክ ሲነሱ ለዚህ እንኳን ሰለቸኝ አትልም። ብታስሪያት ራሱ ጎትታው ነው የምትሄደው ነው የሚሏትኝ። አበት ባል አታውቅም፣ ሰርግ አታውቅም፣ ምን አታውቅም። ሁሉም ቢዚ አድርጋ የምትኖረው በ ሰዓቷን በአግባቡ ተጠቅማ ለስራዋና ለስራዋ ነው። ከሷ ብዙ ሰዎች የተማሩ አሉ ብዬ እወስዳለሁ፣ ከታሪካቸው ስንነሳ ማለት ነው። ምልክት ማስተላለፍ በተለይ የቤት እመቤት የሆነ ሰው መስራት አለበት፣ በጣም መስራት አለበት። ተሰራ ቢያንስ የባሉ ደሞዝ ግማሹ ቢቆጠብ ለልጅ ማስተማሪያ ይሆናል፣ ለአንዳንድ ነገር ይሆናል። በተለይ በደሞዝተኞች ደሞዝተኛ ባል ቢኖሯቸው እነሱ የቤት እመቤት ከሆኑ ቢሰሩ በጣም ቆንጆ ነው። የባል ደሞዝ ቢቆጠብ ለልጅ ማስተማሪያ ይሆናል፣ ለሌላ ነገር ለአንዳንድ ነገር ወጪ ይሆናል። ችግር ይገጥማል። መቼም ሰው ሆኖ ተሰርቶ ችግር ሳይገጥም አይቀርም። ስለዚህ እነሱ ቢያንስ ዘይት፣ ቡና፣ ስኳር፣ ሽንኩርት ቢችሉ ለጤፍ ግማሹ ደሞዝ ቢሆን ግማሿን ቢቆጥቡ ጥሩ ነው። መቆጠብን ግን ልምድ ማድረግ አለበት ባህሉ። ሴት ራሱ ወጭ ተተቀበለችው ውጭ በቀን 1 ብር ቢቆጠብ እኮ በወር 30 ብር፣ በአመት 300 ብር ናት። ያቺ 300 ብር አጋጣሚ ልጅ እንኳን ቢታመም ማሳከሚያ ትሆናለች። በቀን 10 ብር ቢኖር በአስር ወር 900 ብር ነው። ያ 900 ብር እንግዲህ በቀን 10 ብር ምን አላት ብታኖር፣ ያ 900 ብር ለአንድ ነገር ይሆናል። ከባልሽ ባትጠብቂም እንደው አመት ባል ቢደርስ እሱ መንገድ ወጥቶ ከሆነም ለአመት ባልም ቢሆን ትሆናለች፣ ለልጅ ማታለያም ትሆናለች። እና መቆጠብ አለበት ሰው፣ ያለ አግባቦች ማውጣት የለበትም። ዛሬ ነጭ ጤፍ ቢበላ ነጭ ጤፍ ምንም አይደለም። በየቀኑ ስጋ ተሚበላ ጎመን ይተካል። ስጋን ደግሞ ጎመን ቢበላም ጥሩ ነው። ያው አንድ የውን አትብሉ ማለት ሳይሆን ግን አመጣጥኖ በአእሙ ሰው ማደር አለበት። ዛሬ 100 ብር አለ ብዬ 100 ብር ባወጣ ነገ ምኑን አወጣዋለሁ? ለነገ ማለት አለበት። ትልቁ ማስተላልፎ አሁን ህዝባችን ለነገ ብሎ ማሰብ አለበት። ዛሬ ከአሜሪካ መጣልኝ ሙላውን ላውጣው፣ ከከሌ ቀብያለ ሙላውን ላውጣው አይባልም። ለነገ ማለት ባህል ቢለምድ ሰው ጥሩ ነው። የዛሬም ብቻ ሳይሆን ለነገ ሚል ባህል ቢኖረው ሰው ጥሩ ነው።